سلام سلام تينا يستلين كبراتنا كبران يا ديس بيزنس يا يوتيوب چانل تكتاتيوش ود تملكاتو چاچن يهنن چانل سبسكرايب ساتا درگو يمتكتاتلو كهونه بيزنسنا تياج گدياوچن بتملكته ادا ديس مرجا لماغنيت يا يوتيوب چانلون سبسكرايب بمادرك بيت سبندتونون بتهتنا نطيقالن يا ايتوبيا بيهراي بانك يا بانكوچن درجا يفا ادرگوال بانكو يتلايو مسفرتوچن بماوطات የባንኮችን ደረጃ ይፋ ማድረጉን ያወቀነው የኢትዮጵያ ብሔራዊ ባንክ የሀገሪቱን የንግድ ባንኮች ባላቸው ካፒታልና እሴት መሰረት በሶስት የተለያዩ ምድቦች መከፈሉን ገልጿል። በዚህም ከፍተኛ፣ መካከለኛና አነስተኛ ባንኮች በማለት ምድቡን አውጥቷል። ብሔራዊ ባንክ ይህን ምድብ ለማውጣት ደግሞ ባንኮቹ ያላቸው ሀብት ላይ መመስረቱን አውቀናል። በዚህ ውስጥም የባንኮቹ ሀብት ብድር፣ ቦንድ፣ ጠቅላላ ተቀማጭና ካፒታላቸው ከግምት መግባቱን ታውቋል። በዚህ ረገድ መንግስታዊው የኢትዮጵያ ንግድ ባንክ ቀዳሚ በመሆን ከፍተኛ በሚለው ምድብ ውስጥ ለመግባት ችሏል። የመንግስት ንብረት የሆነው የኢትዮጵያ ንግድ ባንክ አጠቃላይ ሀብቱና ተቀማጭ ገንዘቡን ተጠቅሞ በዚህ ምድብ ውስጥ ለመግባት ችሏል። የኢትዮጵያ ንግድ ባንክ ከምስራቅ አፍሪካ ባንኮች መካከል የመጀመሪያውን ደረጃ በተደጋጋሚ መያዙ የሚታወስ ነው። ከ80 አመታት በላይ እድሜ ያለው የኢትዮጵያ ንግድ ባንክ በሀገሪቱ ውስጥ በደንበኞችና በቅርንጫፎች ብዛት እንዲሁም በገንዘብ አቅም ቀዳሚ የሆነ ግዙፍ መንግስታዊ የፋይናንስ ተቋም ነው። እንደ ስታቲስቲካ መረጃ ከሆነ በሀብት ብዛት በምስራቅ አፍሪካ ሀገራት ውስጥ ከሚገኙ ባንኮች ቀዳሚ የሆነው የኢትዮጵያ ንግድ ባንክ እንደ አውሮፓውያን አቆጣጠር እስከ 2022 አጠቃላይ ንብረቱ 23 ቢሊዮን ዶላር ይገመታል። 1 ትሪሊዮን ብር ጠቅላላ ሀብት መሰብሰብ የቻለው የኢትዮጵያ ንግድ ባንክ የሀገሪቱ ዋነኛ ከሚባሉት ጥቂት ተቋማት መካከል አንዱ ነው። እንደ አውሮፓውያን አቆጣጠር በ2021 የበጀት ዓመት 20 ቢሊዮን ብር ትርፍ ያገኘው ባንኩ በዚህ የበጀት ዓመት 735 ቢሊዮን ብር ተቀማጭ ገንዘብ መሰብሰብ መቻሉንም ይፋ አድርጎ ነበር። ወደ ሁለተኛው የባንኮች ደረጃ ስናልፍ በዚህ የመካከለኛ የባንኮች ምድብ ውስጥ አምስት ባንኮች መካተታቸውን ብሔራዊ ባንክ አስታውቋል። አምስቱ ባንኮችም አዋሽ ባንክ፣ አቢሲኒያ ባንክ፣ የኦሮሚያ ህብረት ስራ ባንክ፣ ዳሽን ባንክና ህብረት ባንክ መሆናቸውን አውቀናል። እነዚህ ባንኮች በጠቅላላው የሴክተሩን 28% ገደማ ድርሻ ይይዛሉ ተብሏል። የአምስቱ ባንኮች ጠቅላላ ተቀማጭ ደግሞ የሴክተሩን 29% ገደማ እንደሚሸፍን ታውቋል። ከካፒታል አንጻር ከታየ ደግሞ ባንኮቹ 31% ድርሻ እንደሚይዙ ይፋ ተደርጓል። በሶስተኛውና ዝቅተኛ በሚባለው ደረጃ ውስጥ ደግሞ 24 ባንኮች እንደተካተቱ ያገኘነው መረጃ ያሳያል። እነዚህ ባንኮች የሴክተሩን 22% ጠቅላላ ሀብት የሚይዙ ሲሆን 21% የሚሆነውን የተቀማጭ ገንዘብ እንደሚሸፍኑም ለማወቅ ችለናል። ወደ ሌላው መረጃችን ስናልፍ ደግሞ መንግስት ከበርካታ ባንኮች የሚወሰድ ተደጋጋሚ ብድርን ሊቆጣጠር መሆኑን አውቀናል። ከበርካታ ባንኮች ከፍተኛ ብድር የሚወስዱ ተበዳሪዎችን የሚቆጣጠር ህግ ሊወጣ መሆኑን ሰምተናል። ሁሉም ባንኮች ካበደሩት 9 ትሪሊዮን ብር 23% ለ10 ተበዳሪዎች መሰጠቱ ታውቋል። ከበርካታ ባንኮች ብድር የሚወስዱ ተበዳሪዎችን መቆጣጠርና የብድር ክምችትን ማስተካከል የሚችል ህግ እየተሻሻለ ባለው የባንክ ስራ አዋጅ ውስጥ ለማካተት እየተሰራ መሆኑ ተነግሯል። ጥቂት ተበዳሪዎች ከበርካታ ባንኮች ተደጋጋሚ ብድሮችን የሚወስዱ እንደሆነ በተለያዩ ጊዜያት የኢትዮጵያ ብሔራዊ ባንክ ኃላፊዎች ሲገልጹ ነበር። ከባንኩ የሚወጡ ሪፖርቶችም ይህንኑ የሚያሳዩ ሲሆን ብሔራዊ ባንክ አሁን እየከለሳቸው ባሉት ህጎች አማካኝነት ይህንን ድርጊት ለማስቆም እያሰበ እንደሆነ ሪፖርተር ከባንኩ ከፍተኛ ኃላፊ አረጋግጧል። ስማቸው እንዳይጠቀስ የፈለጉ አንድ የብሔራዊ ባንክ የስራ ኃላፊ እንደገለጹት ተበዳሪዎች ከሁሉም ባንኮች ጋር በአንድ ጊዜ እየሰሩ የሚያንቀሳቀሱት የንግድ ስራ ብልሽት ቢያጋጥመው ብድር የሰጧቸውን ሁሉንም ባንኮች በአንድ ጊዜ ችግር ውስጥ ሲከቱ በተደጋጋሚ ታይቷል። በሁሉም ባንኮች በሚባል ደረጃ ከፍተኛ ተበዳሪ የሆኑ አንድ አይነት ሆነው እናገኛቸዋለን ያሉት ኃላፊው ይህን አይነት የክምችት ችግር ከመቆጣጠር አንጻርም ብሔራዊ ባንክ ያልሰራበት ዘርፍ እንደሆነ ተናግረዋል። አሁን የባንኮችን ሀብት እየተጠቀሙበት ያሉት በጣት የሚቆጠሩ መሆናቸውንም ገልጸዋል። ከ18 ባንኮች እየሄደ ብድር የሚወስድ ድርጅት አለ። ይህ ድርጅት ችግር ገጠመው ማለት ሁሉም ባንኮች ናቸው የሚጎዱት ብለዋል። ብሔራዊ ባንክ ይፋ ባደረገው የፋይናንስ ስታቢሊቲ ሪፖርት ላይ እንደተጠቀሰው የባንክ ብድሮች በጥቂት ተበዳሪዎች እጅ ተከማችተው ይገኛሉ። በሀገሪቱ ያሉት ሁሉም ባንኮች እስካለፈው ዓመት ሰኔ መጨረሻ ድረስ በስራ ላይ ካዋሉት አጠቃላይ 1.9 ትሪሊዮን ብር ብድር ውስጥ 23.5% ያበደሩት ለ10 ተበዳሪዎች እንደሆነ
በሪፖርቱ ተጠቅሷል። ከፍተኛዎቹ 10 ተበዳሪዎች ከአጠቃላይ የባንክ ብድር መጠን ውስጥ በ2014 ዓ.ም ምረት መጨረሻ ላይ ከነበረው 18.7 በመቶ ነው በ2015 ዓ.ም ምረት መገባደጃ ላይ ወደ 23.5 በመቶ ያደገው ተብሏል። የባንክ አገልግሎቶችና የፋይናንስ ዘርፉ በተወሰኑ ዘርፎች አከባቢዎችና በጥቂት ተበዳሪዎች ላይ ብቻ በከፍተኛ መጠን ተከማችቶ የሚገኝ መሆኑን ጥናት በማድረግ እንደተደረሰበትና ውጤቱም ድንጋጤ መፍጠሩን የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ባለፈው ሳምንት በአንድ መድረክ መግለጻቸው የሚታወስ ነው። በኢትዮጵያ መታወቂያ ያለበት ነገር ቢኖር የሀገሪቱ ፋይናንስ በተወሰነ ዘርፍ ተከማችቶ ይገኛል። ዘርፉ በተወሰነ አክባቢ መከማቸቱ በእጅግ የሚያስገርም ነው ሲሉ አቶ ማሞ ገልጸው ለምን በተወሰኑ አክባቢዎች ላይ ትኩረት እንዳደረገ ስናይ አስደንግጦናል ብለው ነበር። አሁን ባለው አሰራር ግለሰቦች የባንክ አክሲዮን ሲገዙ የአክሲዮን መጠናቸው በአንድ ባንክ ውስጥ ከ5 በመቶ እንዳይበልጥ በሕግ የሚገደዱ ሲሆን ያላቸው የአክሲዮን መጠን ከ2 እስከ 5 በመቶ ከሆነ ከፍተኛ ባለ አክሲዮን ተብለው ይመደባሉ። በስራ ላይ ያለው ሕግ አንድ ባንክ ላይ ከፍተኛ ባለ አክሲዮን ተብሎ የተመደበን አካል በሌላ ባንክ ላይ አክሲዮን የመግዛት እድል እንዳይኖረው የሚያደርግ በመሆኑ ይህም ሕግ የባንክ ባለቤትነት በጥቂት አካላት ላይ ብቻ እንዳይወድቅ የሚያደርግ ነው ተብሏል። በብድር አወሳሰድ ላይም ተመሳሳይ ነገር እንዲደረግና ጥቂት አካላት የባንክ ብድር እየወሰዱ ያሉበትን አሰራር ለማስቀረት በሚወጣው ሕግ ላይ ማሻሻያው እንደሚደረግ ነው ስማቸው እንዳይጠቀስ የፈለጉት ኃላፊ የገለጹት። ልክ የአክሲዮን ድርሻ የሚተዳደርበት አይነት ሕግ ነው ለዚህም የሚዘጋጀው ብለዋል። እየተስተካከለ ያለው የባንክ ስራ አዋጅ በብሔራዊ ባንክ ተጠናቆ ወደ ሚኒስትሮች ምክር ቤት አለመላኩን ነገር ግን እንደ ዓለም ባንክና የዓለም የገንዘብ ድርጅት ወይም IMF አይነት ተቋማት እያዩት አስተያየታቸውን እየሰጡበት መሆኑንም ኃላፊው ጨምረው ገልጸዋል።